ዛሬም የኢትዮጵያ ኢኮኖሚ እድሎቹና ተግዳሮቶቹ በሚል በርካታ ተስፋዎች እየተደረደሩለትና በሂደቱ ስለሚያጋጥሙ እክሎች እየተወራለት ነው። የዜጎችን የኢኮኖሚ ተጠቃሚነት በማረጋገጥ ስራ አጥነቱን ወደ ስራ ማሰማራትና የያንዳንዱን ቤተሰብ የሚፈታተነውን የዋጋ ንረት ሁሉ መልስ የሚሻ የዘርፉ አንገብጋቢ ጥያቄ ሆኖ ዛሬም ቀጥሏል። በዚህ ደግሞ በፖለቲካው ያለው አለመረጋጋት በዳዴ የሚሄደውን የኢኮኖሚ ሁኔታ ይበልጡኑ የኋሊት እየጎተተው ነው። በሀገሪቱ የሚንቀሳቀሱ የግል ዘርፍ ላይ ተሰማሩት ደግሞ በመጣኔ ሀብቱ እድገት ላይ አበርክቶ ከፍ ሊል ይገባል የሚሉት የዘርፉ ባለሙያ አሁን የግሉ ዘርፍ በበርካታ ችግሮች የተተበተበ ነው ይላሉ። የኢትዮጵያ ፕራይቬት ሴክተር አቅሙና ካፓሲቲው ገና በጥሩ ቁመና ላይ አይደለም እና አሁን ለምሳሌ በኮንቲኔንታል ፍሪ ትሬድ አግሪመንት በአፍሪካውም በወርልድ ትሬድ አክሴሽኑም ውስጥ እንግባ ስንል ከኳሊቲ አኳያ፣ ከሲስተም ማኔጅመንት አኳያ፣ ከቢዝነስ ኢንስቲቱሽናላይዜሽን አኳያ፣ ከኮርፖሬት ገቨርናንስ አኳያ ስንመዝናቸው በብዙ መልኩ ጎረቤት ካሉ የኬንያ ኩባንያዎች አንጻር እንኳን ስናይ አንዳንድ መንፈራቸው ነገሮች አሉ። በሀገሪቱ ንግድን ለመስራት ምቹ ከባቢ አለመኖር፣ የገቢና የውጭ ንግዱ ጋር የተያያዙ ችግሮች፣ የውጭ ምንዛሪ አቅርቦቱ ከጊዜ ወደ ጊዜ እያጠረ መምጣቱ ሁሉ ጊዜያዊ የዘርፉ ፈተናዎች ናቸው። ብዙም ከመንግስት መጠበቅ የሌለበት ነገር ግን መንግስት ትከሻ ላይ ተንጠልጥሎ ያለው ከውጭ ምንዛሪ አቅርቦት ጋር ተያይዞ የሚታየው ችግር የመንግስት ራስ ምታት መሆን የለበትም የሚሉት ባለሙያው የግል ዘርፉ ለዚህ ዋነኛ ባለጉዳይ መሆን አለበትም ይላሉ። የውጭ ምንዛሬ እጥረት ስናወራ ብዙ ጊዜ ምንድን ነው ብለን የምናደርገው? መንግስትን ብለን የምናደርጋለን፣ እርዳታ ድርጅቶችን ብለን የምናደርጋለን፣ ሶስተኛ ወገኖችን ብለን የምናደርጋለን። ግን የሚያዋጣን ነገር ምንድን ነው ነው? ዶላር ማመንጨት የመንግስት ጉዳይ አይደለም። እውነት ለመናገር ዶላር ማመንጨት በዋናነት የፕራይቬት ሴክተሩ የግል ሴክተሩ በእጁ ላይ ያለ ነው። ምክንያቱም የግል ሴክተር የሆነው ለማምረት ነው። ያመረተውን ነገር ወደ ውጭ ለመላክ ነው። ያመረተውን ነገር ወደ ውጭ ለመላክ ደግሞ የሚያመርተው ነገር አንደኛ ጥራት ሊኖረውና ተቀባይነት ሊኖረው ይገባል። ሁለተኛ ፕሮዳክቲቭ ኤፊሽንት መሆን መቻል አለበት። ከሌላው ጋር ሲወዳደር ጥራት የጠበቀና ዋጋው ደግሞ ተመጣጣኝ መሆን መቻል አለበት። ያ ምን ይጠይቃል? ኤፊሽንሲ ይጠይቃል፣ ፕሮዳክቲቪቲ ይጠይቃል፣ ምርታማነት ይጠይቃል። እዛ ላይ መስራት መቻል አለብን እና ቁጭ ብለን ሁሌ እኛ የራሳችን ስንፍና ራሳችን ላይ ያስቀምጠን መንግስት ለምን ዲቫሉ ያደረገ መንግስት ለምን እንደዚህ ያደረገ ቢል የሚሰራ ነገር አይደለም። በአንድ የፖለቲካ ስርዓት ላይ ያልተንጠለጠለ በውድድር የሚያምን የሀገር ጥቅምን የሚጠብቅና ስነ ምግባርን የተላበሰ የግል ዘርፍ መፍጠርን ሀገር የምትጠብቀው ጉዳይ ነው። ይህ ዘርፍ በአዲስ አስተሳሰብ የባህሪ ለውጥ በማምጣት ራሱን በአህጉራዊና ዓለም አቀፋዊ ውድድር ስርዓት ለማስገባት ዝግጁ መሆን እንደሚገባም በዛሬው የምክክር መድረክ ላይ የተነሳ ነው። በዚህም በሀገር ውስጥ የኢኮኖሚ እድገት የራሱን አበርክቶ ለማኖር ከኢኮኖሚው ባለፈ በፖለቲካ ጉዳዮች በመሳተፍ ለኢንቨስትመንት መስፋፋት ምቹ ሁኔታ መፈጠሩን መመልከት አለበትም ተብለናል። የግሉ ዘርፍንም ስናስብ እሱም የሀገሪቱ ኢኮኖሚ እድገት ውስጥ የሚጫወተው ሚና ሊያደላድልለት የሚችል የከባባዊ የቢዝነስ ከባባዊ ሁኔታ መፈጠር አለበት። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በሀገሪቱ ያለው ሁኔታ በኢኮኖሚው ላይ እያሳደረ ያለውን ተጽዕኖ ተመልክቻለሁ፣ የመፍትሄም ሀሳብም መክሬያለሁ እያለ ነው። እንኳንስ በሀገር በድርጅት ደረጃ እንኳን ለውጥ ብዙ ጣጣን ይዞ ነው የሚመጣው የሚሉት የምክር ቤቱ ፕሬዝዳንት፣ ዛሬ ካለንበት መሰናክር ልናልፍ የምንችለው በዚህ ሂደት በዋናነት የሚሰማሩትን መሰረታዊ ጥያቄዎች መፍታት ስንችል ነውም ይላሉ። የሰው ልጅ የሚፈልገው ሸልተር ይፈልጋል፣ ምግብ ይፈልጋል፣ ልብስ ይፈልጋል። ከዛ በላይ ደግሞ አሁን ያለው ዘመን የማሰብ እንትኑን ነፃ መሆን ይፈልጋል። ይህ በመሆኑ ምክንያት ይሄንን ሊያሳካ የሚችል ደግሞ የኢኮኖሚ እንትን ሲኖረው ነው፣ አቋም ሲኖረው ነው። አንድ ሰው በተለይ በእኛ ሀገር ደረጃ እጅግ በጣም ከፍተኛ ቁጥር የያዘው ወጣት በእነዚህ ድርጅቶች ውስጥ ተቀጥሮ የሚሰራ ሁሉ ድርጅቱ አምርቶ ሸጦ ገቢም ከሌለው ከዛ ላይ እነዚህን ሁሉ ወጪዎች መሸፈን ካልቻለ የግዴታ ማሰናበት ይኖርበታል፣ መዝጋትም አለበት። ይህ ምን ይፈጥራል? እንግዲህ ኪዮስ ይፈጥራል እና ወደ ክፉ ነገሮች የሚያመዝኑ ሁኔታዎች ይፈጠራሉ። በዚህ ምክንያት ሰላምና ቢዝነስ በጣም እርስ በርስ የሚሄዱ ጉዳዮች ናቸው። በፖለቲካው መስክ ያልተመለሱ ጥያቄዎች ህዝባዊ እንቅስቃሴና የፖለቲካ መረጋጋት፣ የህግ የበላይነት መስፈን እንዲሁም መልካም አስተዳደርን ለመፍጠርና ሀገራዊ ማንነትን ለመገንባት ሁሉ የንግዱ ማህበረሰብ ቀጥተኛ ተሳታፊ በመሆን ለችግሮቹ የመፍትሄ አቅጣጫ ማስቀመጥ ይኖርበታልም ተብሏል። ለዚህም በተለያዩ ዘርፎች በባለሙያዎች የተጠኑ ፖሊሲዎች መዘጋጀቱም ነው የተነሳው። ብዙ ፖሊሲዎች በላንድ ላይ በአክሰስ ቱ ፋይናንስ ከታክሰር ወዘተ የመሳሰሉት ሁሉ ተቀርጸው አሉ። ይሄም በተለያዩ ባለሙያዎች እንትን ቫሊዴት ተደርጎ ነጋዴው ህብረተሰቡ ውይይት ተደርጎበት የያዝናቸው እንትኖች አሉ። አሁን እንግዲህ ከዚህ በኋላ ያለው ሁለት ዓመት ነው። ጥሩ ነው። ቀደም ሲል ከነበረ ሁሉም አትሊስት እኔ ፍሪሊ መናገር እችላለሁ ብዬ ነው የማስበው። ነገር ግን አሁን እንግዲህ ሀገራችን አዲስ ምርጫ እያካሄደች ነው። በዚህ ሂደት ላይ እንደምናየው ሰላም እናንት ነው የለም፣ ቅድም ትግል ነው። ነጋዴ ማህበረሰቡንም አዌርነስ እየፈጠረን ነው ባለው ስሩ
ራሳችንን ሰላምን ልናመጣ የምንችለው። አንዳንዶቹ ዴሊበሬትሊ የሚደረግ ነገር ሊኖር ይችላል። ይህንን ትተን በጋራ አንድ ላይ ሰላምን እናምጣ፣ ሰላም ሲኖር እያለን ብዙ ውይይቶች እናደርጋለን በሰላም ጉዳይ ላይ። እንደ ሀገር የሚፈለገው ሰላም ሲሰፍንና ባሉ እድሎች ላይ በተለይም የሀገር ውስጥ ባለሀብቱ ሲሳተፍ ለጥያቄዎች ሁሉ መልስ ይገኛል ያሉት የምክር ቤቱ ፕሬዝዳንት፣ ኢትዮጵያ በየቦታው ያሏት የተፈጥሮና ባህላዊ ሀብቶቿን ለኢኮኖሚ እድገት ግብአት ነው ሊሆን የሚገባው እንጂ ለግጭት ምክንያት መሆን አይገባቸውም ብለዋል። የተለያየ አይነት ሪሶርስ መሬቱ ያለ ሁሉ ብንሰራበት እኮ እንኳን የኛና ከሌ ከውጭ ሊያስመጣ ይችል ይሆናል። አሁን ጠባዋን ኢምፕሎይመንት እንዲህ የምንለው ይሄ ለምንድን የሆነው? በቃ እዚህ እዚህ አትግባ እዚህ በመባባላችን ግን ለዛም አካባቢ ክልል ጠቃሚ ነው። እንደገና ደግሞ የሀገራችንን አጠቃላይ ለምንድን ነው እዛ ጋር ክልሎ የተቀመጠው እኮ ሊኖር አይችልም። ምክንያቱም ያኛው የተራበው እንዴት አድርጎ ነው ዝም ብሎ ቁጭ የሚለው? ሰብሮ መግባቱም አይቀርም። ኤኒዌይ አስተሳሰቡ አጠቃላይ በእኔ እምነት አስተሳሰቡ እንደዚህ መሆን አለበት። ሀገርን መጀመሪያ ማስቀደም፣ ከተለያየ ቦታ ያለው አቅም ጥሩ ነው ብሎ ማሰብ፣ ባህላችንን ምናምን ማክበር ጥሩ ነው ሴቱ ግን ወደ ኢኮኖሚ መቀየር። አሁን ሀገር ተግባራዊ እያደረገች ያለችው የሀገር በቀል ኢኮኖሚ ማሻሻያ የሀገር ገጸ በረከትን ተጠቅሞ ኢኮኖሚያዊ እድገትን ለማምጣት ተስፋ ተጥሎበታል። በዚህ ሂደት ታዲያ የግሉ ዘርፍ ሊያጋጥሙት የሚችሉ ችግሮች ደግሞ ሀገር በቀል መፍትሄዎችም ተቀምጠውለታል። ይህ ብዙ እድል ይዞ የመጣው አዲስ የማሻሻያ እቅድ ተግባራዊ ሆኖ የዜጎች እኩል የኢኮኖሚ ተጠቃሚነት ሲሰፍን ደግሞ የሚስተዋሉ የሰላም ማጣት ሁሉ የሚቀረፉ ችግሮች እንደሚሆኑም ይጠበቃል።